በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። መልክዓ ዮሐንስ ፍቁረ እግዚእ ሰላም ለዝክረ ስምከ ያለ ፍጹም መጓደል ጸጋና ሞገስን ለተመላ ለስም አጠራርህ ሰላምታ ይገባል። ዮሐንስ ሆይ ስጋዊ ደማዊ ስትሆን መልአክ ነህ። የራእይህን ትርጓሜና ህጉን አውቅና እረዳ ዘንድ የጥበብን ምንጭ እንደተከዜ ወንዝ ሙላኝ። ሰላም ለስርተ ርእስከ ቅብአ ክህነትን እንደተቀባ እንደ አሮን የሚጣፍጥ ሽቶ የአርያም ጠል ለሆነው ለራስ ጸጉር ሰላምታ ይገባል። ምድራዊ ስትሆን ሰማይን የምትገዛው ቅዱስ ዮሐንስ ሆይ በአጠገቡ ወደ ተቀመጥ ወደ መምህርህ ክርስቶስ የኔን የባሪያህን ድህነት እና የዓለምን ይቅርታ ማልድ። ሰላም ለርእስከ የእግዚአብሔር በግ የተባለ የእግዚአብሔር ወልድ መንበር በላዩ ላይ ለተሰራ ለራስ ሰላምታ ይገባል። በገጽታ ንስር ለተባልክ ኪሩብ ቅዱስ ዮሐንስ ሆይ ደግ መምህር ነህና በሰማያንና በምድራውያን በረከት ባርከኝ። ሰላም ለገጽከ በአምላክ በክርስቶስ ስቅለት የደም ግባቱ ልምላሜ ለጠወለገ ለፊትህ ሰላምታ ይገባል። መልአክ ቅዱስ ዮሐንስ ሆይ በጠዋትና በማታ ሰዓት አንተን እተማመናለሁና የተመሰገነ የፊትህን ደም ግባት በፊቴ ላይ ይፍሰስ። በኃጢአት የሻከርኩ እኔን ያድነኝ ዘንድ ያለሰልሰኝ ዘንድ። ሰላም ለቀራንብቲከ የእርግብ ዓይኖችህን ለሚሸፍኑ ለአንዱና ለሁለተኛው ቅንድቦች ሰላምታ ይገባል። ክርስቶስ የሚወድህ ደቀ መዝሙሩ ዮሐንስ ሆይ የጨለማ ገዥ የሆነ ነፍሳትን የሚያጠምድ ጋኔንን ቅንድቦችህን ያሸንፍ ዘንድ በቅንድቦችህ ተማጽኛለሁ። ሰላም ለአይንቲከ በሰባቱ የወርቅ መቅረዞች መካከል መምህርህ ክርስቶስን ለተመለከቱ ዓይኖች ሰላምታ ይገባል። ነባቤ መለኮት የክህነትና የመንግስት ግንድና ቅርንጫፍ ዮሐንስ ሆይ ከምስራቅ ምዕራብ እንዲርቅ የአንተ ጽድቅ የኔን ኃጢአት ያርቅልኝ። ሰላም ለአዛኒከ ሰባቱ የነጎድጓዶች ነገሮች ሰባቱን አጽራሃ መስቀል ያዳምጡ ዘንድ ለነቁ ጆሮዎች ሰላምታ ይገባል። ከመላእክት ጋር ስምም የሆንክ ዮሐንስ ሆይ ጠላቱን እንዳሸነፈ ሰው ከንጽህና ሳጥንህ የብርሃን መጽሐፍን እና የተሸሸገ መናን ስጠኝ። ሰላም ለመላእክትከ ስለ ክርስቶስ ጽፍአት በሐናና በቀያፋ አደባባይ በመመታት በጽፍአት በመከራ ለተገዙ ጉንጮች ሰላምታ ይገባል። በእሳት ማንደጃ ቤት ለሮምና የተገዛ ዮሐንስ ሆይ የአንተ ጸሎት ደመናን ተሻገረች የሚል ዜናን በልቤ ውስጥ አስርጽ አብቅል። ሰላም ለአናፍከ ጣፋጭ የሆነ የአርያም ዕጣንን ላሸተቱ የሥጋ መስኮቶች ለሆኑ አፍንጮች ሰላምታ ይገባል። በጥበብ ጎዳናዎች የሄድክ ዮሐንስ ሆይ ጥጃ ከታሰረበት እንደሚፈታ እኔንም ከኃጢአት ማሰሪያ ፍታኝ፣ ለአንተም ምርኮ አድርገኝ። ሰላም ለከናፍሪካ ባለሟልነት እንደ ውሃ ምንጭ ለሚፈሳቸው ከናፍሮች ሰላምታ ይገባል። በጌታ ክርስቶስ መሳም በቀለም እንደተነከረ ግምጃ ተነክረዋልና ተባርከዋልና። አቡ ቀለም ሲስ የምስጢር ሰው የተባልክ ቅዱስ ዮሐንስ ሆይ ከተመሰገነው መስዋዕትህ ከንፈሬን ታስነካኝ ዘንድ ወደ ሪና በከንፈሮቼ አበሳና ርኩሰት በዝቷልና። ሰላም ለአፉከ ዋእዩ እንግለቱ ሳያቃጥለው የመለኮት አፍ ለሳመው ለአፍ ሰላምታ ይገባል። ፍትሞ በምትባል ደሴት ምስጢርን ያየህ ቅዱስ ዮሐንስ ሆይ የራእይህን ትርጓሜ ማንበብ መተርጎም እችል ዘንድ የአንደበትህን ማህተም ለእኔ ግልፍታልኝ ግለጽልኝ። ሰላም ለአስናኒከ የአባቶች ትራፊ ሞት ፍሬን ላልቀመሱ ላላኘኩ እንደ ወተት ነጫጭ ለሆኑ ጥርሶች ሰላምታ ይገባል። የተላከ ሐዋርያና ነቢይ ቅዱስ ዮሐንስ ሆይ ንግግር የጣፈጠና ያማረ ይሆን ዘንድ ጨው ንግግር አልጫው አንደበቴን ያጣፍጠው። ሰላም ለልሳንከ ሁለት መንገዶችን ለሚናገር አንደበትህ ሰላምታ ይገባል። እነዚሁም አንዲቷ የሕይወት አንዲቷ የሞት ናቸው። የእውቀትን ባህር የምትዋኝ የቋንቋዎች አባት ቅዱስ ዮሐንስ ሆይ ከእነዚህ ከሁለቱ ሕይወት በተሰኘው መንገድ ውሰደኝ፣ ከአንተ ዘንድ የምመኛት ይቺ ናትና። ሰላም ለቃልከ የተመሰገነ ወንጌልን ካስተማሩ ከሦስቱ ወንጌላውያን ይልቅ
ነገሩ ልዑል ከፍ ያለ ለሆነው ለቃለ ሰላምታ ይገባል። የእግዚአብሔር ወዳጅ ብፁዕ ዮሐንስ ሆይ በእኔ ላይ ክፉ የመከሩ ጠላቶችን በቃለ ትእዛዝ ትበትንልኝ ዘንድ ልመናዬን በፊት አደርሳለሁ። ሰላም ለእስትንፋስከ፣ ሕይወትን ለሚተነፍስ እስትንፋስ ሰላምታ ይገባል። ዳግመኛም የክህነትን ስልጣን ለሚሰጥ እስትንፋስ በረከት ሰላምታ ይገባል። የጥበባት ባህር መምህር ዮሐንስ ሆይ በሁለተኛ ልደት የተቀበልኩትን ቀድሞ በንፍሐት ያገኘሁት ጸጋዬን በተመሰገነ እስትንፋስ አድሰው። ሰላም ለጉሮሮዬከ፣ ከማር ከስኳር ካነጋገሩ ለሚጣፍጥ የትንቢት ምንጭ ለሆነ ጉሮሮ ሰላምታ ይገባል። አባት ዘብዴዎስ ከነመረቡ ጥለህ ክርስቶስን የተከተልክ ቅዱስ ዮሐንስ ወይ ሕገ ወንጌል ለወገኖቹ የምታስተምር የእግዚአብሔር ወልድም በስጋ የቅርብ ዘመዱ አንተ ነህ። ሰላም ለክሳድከ እንዳማረች ጸንታ በመኖር ያርፍባት ዘንድ እግዚአብሔር ለመረጣት አንገት ሰላምታ ይገባል። የጥበብ ጌታ የኢየሱስ ባለሟል የወንጌል ሰባኪ ቅዱስ ዮሐንስ ሆይ አምላክህ በመስቀል ላይ እንኋት እናትህ እንዳለህ በመንግሥተ ሰማይ እናትህ ማርያም ከአንተ ጋር ናት። ሰላም ለመትከፍትከ ከሰማያዊው ዙፋን ሳይተናነስ ለልዑል እግዚአብሔር መቀመጫ ለሆነ ትከሻ ሰላምታ ይገባል። የጽዮን የደጇ ጌጥ ዕንቁዬ ዮሐንስ ሆይ ከሚከብድ ድንጋይ ከሚጨንቅ ከአሸዋ ሸክም እጅግ የበረታ የኃጢአት ሸክም አመፃን በትከሻዬ ላይ አንስተህ ጣልልኝ፣ አስወግድልኝ። ሰላም ለዘባንከ ክንፋቸው ስድስት ከሆኑ ከሱራፌል ዓይኖቻቸው ብዙዎች ከሆኑ ከአራቱ እንስሳ ኪሩቤል ለማይተናነስ ሞገሳዊ ጀርባ ሰላምታ ይገባል። የተመሰገነ የያዕቆብ ልጅ የይሁዳ ውስጣዊ ባህሪው ዮሐንስ ሆይ የሄኖክ ሰውነት በተሸሸገችበት በተሰወረችበት በአንተ ፊት ትመላለስ ዘንድ ነፍሴን የበቃች አድርጋት። ሰላም ለእንግድአከ የምስጋና ልብስ በማህተም ቅርጽ በላዩ ላይ ለተዋሃደው ለተቀረጸበት ለደረትህ ሰላምታ ይገባል። ለዓለም ሁሉ አገልግሎት በላዩ ላይ አለ። ዮሐንስ ሆይ ከበረከትህ ዛሬ ትሰጠኝ ዘንድ በገዳም መስቀል ጽናት አምልሃለሁ። ሰላም ለሕጽንከ ከጸጋ የተራቆተችበት ጊዜ ለሌለ ለበልበላዊ መለኮትን መጠጊያ ላደረገች ሕጽንህ ሰላምታ ይገባል። ለልጆቿና ለመቤቲቷ መልእክትን የምትጽፍ ቅዱስ ዮሐንስ ሆይ ፍጹም መከራ በሚጸናባት ዕለት ክርስቶስ ዕለተ ክርስቶስ በተባለች በዕለተ ምጽአት የእኔ ማረፊያ ከአንተ ጎን ትሆንልኝ። ሰላም ለአይሁዳዊከ የአይሁድ መምህር ቅዱስ ጳውሎስ የሰላም ምሰሶዎች እንዳለ የሰላም ምሰሶዎች ለሆኑ ልጆች ሰላምታ ይገባል። የነጎድጓድ ልጅ መብረቅ ዮሐንስ ሆይ የነፍሴን መርከብ ሞገድ እንዳያውቅ ከባድ ከሆነ ከበደል ማዕበል በእጆች ወልውለኝ አንጻኝ። ሰላም ለመዛሪከ በፍቅረ ቢጽና በፍቅረ እግዚአብሔር በእነዚህ ሁለቱ ኦሪትና ነቢያት ጸንተው ይኖራሉ ብለህ ያስተማርክ የገሊላው ዮሐንስ ሆይ ለተመሰገነ ክንድህ ሰላምታ ይገባል። የዋህ በግን ከተኩላ ታድነኝ ዘንድ እኔ ለጸሎት በተዘረጋ ክንድህ እማጸናለሁ። ሰላም ለኩርናእከ በምስጋና አደባባይ ለሚቆሙ የስልሳ ኃይለኞች ኃይል ላለው ኩርናህና ጡንቻ ሰላምታ ይገባል። እንዳንበሳ ልብ የተማመነ ጽኑ ዮሐንስ ወይ በመረብ አስግረው አሰን እንደሚያጠምዱ በደል ከሞላበት ከዓለም ባህር እኔን አውጣኝ። ሰላም ለእመትከ በመልአኩ ክንድ 10,000 የሆነውን እንደ አንድ ክንድ አድርጎ ለከነዳ ክንድ ሰላምታ ይገባል። የሰማይን በር ተከፍቶ ያየህ ዮሐንስ ወይ ለጠላቶች የመዘባበቻ እንዳልሆን የአንተ ክንድ የምትደግፍ እህቱ ነኝ። ሰላም ለራህከ እግዚአብሔር ወልድን በስጋዊ ወራት ለዳሰሰው ለመሃል እጅ ሰላምታ ይገባል። የእግዚአብሔር ጸጋ የተሰጠ ቅዱስ ዮሐንስ ወይ ከመሃል እጅህ በታች ራሴን አደርጋለሁ። ከብርና ከወርቅ ይልቅ ያንተን መሃል እጅ መርጣለሁና። ሰላም ለአጻብዒከ የምትወደው የጋይዩስን ስራዎች ለጻፉ ጣቶች ሰላምታ ይገባል። ለማስተማርና ለመስበክ የተላክ ዮሐንስ ወይ በተንኮልና በክፋት ክብሩን ጥሎ ከተዋረደ ከዲያብሎስ ቁራኛነት በጸሎትህ ጠብቀኝ። ሰላም ለአጽፍረ እዴከ ከአስሩ ጣቶች ጋር ለተስማሙ ነውር ለሌለባቸው ልጆች ጣቶች ሰላምታ ይገባል። የነገደ ይሁዳና የነገደ ሌዊ ካህን ዮሐንስ ሆይ
በፍዳና በመቃለላት ነፍሴን በመልካሟ ገነት የሰለጠነች አድርጋት። ሰላም ለገቦከ በጸሎተ ሐሙስ በራት ጊዜ የነበልባላ የክርስቶስን ጎን መጠጊያው ላደረገ ለጎን ሰላምታ ይገባል። ከተመረጡ ወገኖች የተመረጥክ ዮሐንስ ወይ ከተመሰገነ አብ አንደበት የወጣች የአንተ እህት የሆነች ጥበብ በእኔ ላይ ትደር፣ እጽፍ ድርብም ትሁን። ሰላም ለከርስከ መጽሐፍን መብላት ባመረረቻት ጊዜ ባመረረቻት ፋንታ ለአፍ የምጣፍጥ ለሆድህ ሰላምታ ይገባል። ከተመረጡ ከብዙዎች የተመረጥክ ዮሐንስ ሆይ ከጥምና ከረሃብ አገር ወደ ተድላና ደስታ አገር በክንፈ ጸጋ ውሰደኝ። ሰላም ለልብከ ዕብራውያን ሰቅለው በገደሉት በመምህር በጌታ በኢየሱስ ክርስቶስ መተማመኑን ላልተወ ልቡና ሰላምታ ይገባል። በድንግልናና በንጽህና ያጌጥክ ዮሐንስ ሆይ ነፋስ ከምድር ላይ ትቢያን እንደሚጠርግ በጸሎት ኃይል ጠላቶችን ሁሉ ጠርጋ አጥፋልኝ። ሰላም ለኩልያቲከ የቤተ ዕቃዎችን በመብራት እንደሚፈትኑ እንደሚፈልጉ ክርስቶስ ለፈተናቸው ኩልያቶች ሰላምታ ይገባል። ሰርዲስ በምትባል ቦታ መልአክ እያሉ የሚያመሰግኑ ዮሐንስ ሆይ በሰባቱ አብያተ ክርስቲያናት መልቶ ያለ መንፈስ ለአንተ ጸጋ ሆኖ የተሰጠህ ነውና ይህ ጸጋ በእኔም ላይ ይደር። ሰላም ለህሊናከ መልካምን እንጂ ክፉን ለማያስብ ህሊና ሰላምታ ይገባል። የሙሴ ትእዛዝ የሆነ የብሉይንና ሐዲስ ኪዳን ወንጌልን የምትጽፍ ዮሐንስ ወይ ሐሳቤ ሰማይ እንዲደርስ እዘዘው፣ ያም ባይሆን ጠማማ እንዳይሆን እርዳው። ሰላም ለአማውቲከ ክርስቶስ ፈጣሪህ በመስቀል ላይ ተሰቅሎ ባየኸው ጊዜ በሐዘን ነበልባል ለተቃጠለ አንጀት ሰላምታ ይገባል። ክርስቶስን በእውነትና በቅንነት የምታመልከው ዮሐንስ ወይ በመከራው ጊዜ ከቤተልሔም እስከ ቀራንዮ ተከተልከው፣ ለወለደችው ለድንግልናቱም መታዘዝን እንቢ ያልክ አይደለህም፣ በትህትና ታዘዝክ እንጂ። ሰላም ለንዋየ ውስጥከ እግዚአብሔር እርሱ የተሰወረውን የሚያውቅ ለመረመረው ውሳጠወ ሰውነትህ ሰላምታ ይገባል። የክርስቶስ ከድንግል መወለድን የሰበክ ዮሐንስ ሆይ ለባሪያህ የቀናውን መንገድ ምራኝ፣ ወደ ሰማይ ቤትህም እንድገባ ፍቀድልኝ። ሰላም ለህንብርትከ የይቅርታና የርኅራዬ ውሃ ፈጽሞ ለማይለየው የንብቲራ ቲራስ ማሰሮ አምሳል ለሆነ ህንብርትህ ሰላምታ ይገባል። የቀደመችቱ የደብተር አውሬት የሚጣፍጥ ሽቷ መልካም መዓዛ ዮሐንስ ሆይ የጨለማ አበጋዞች ከሆኑ ከዲያብሎስ ሰራዊት በጸሎትህ ጠብቀኝ፣ በላይ ላይ መከራ እንዳያመጡብኝም ሰውረኝ። ሰላም ለሐቄከ በመምህር በኢየሱስ ክርስቶስ አጠገብ ለተቀመጠና በቅድስና መታጠቂያ ላጌጠ ወገብህ ሰላምታ ይገባል። ከሦስቱ ወንጌላውያን አራተኛ የምትሆን ቅዱስ ዮሐንስ ሆይ ከሰማያዊ ክብራቸው እንደወደቁ መላእክት ከሕይወት ጎዳና የራቁ ጠላቶችን አፍገግመህ ጣላቸው። ሰላም እብል ለአቁያጺከ በምሰሶ አምሳል የስጋህን አዳራሽ ላነጹና ላጸኑ ታፋዎች ሰላም እላለሁ። በማስተዋልና በንጽህና የመላእክት ወዳጅ የሆንክ ዮሐንስ ወይ በቤትና በመንገድ አውሬ እንዳይነጥቀኝ በግህን ጠባቂ ሁነኝ። ሰላም ለአብራኪከ የክርስቶስን ወንጌል በብዙ አገሮች ጆሮ በማስተማር ለጸኑ ጉልበቶች ሰላምታ ይገባል። ዮሐንስ ሆይ የመልኩ ጸዳል እጅግ ለሚያስደንቅ መልአክ በሰገድህ ጊዜ የጌቶችህ ባሪያ ነኝና ለእኔ አትስገድልኝ፣ ስግደትህ ለአምላክ ይገባል በማለት መልአክ ክብርህን ገለጸ። ሰላም ለአጋሪከ የጥበብ ባለቤት ክርስቶስ ከሙታን ተለይቶ በተነሳ ጊዜ ጴጥሮስን እስኪቀድሙት ድረስ ግሳድ ላበዙ እግሮች ሰላምታ ይገባል። የእስያና የኤፌሶን መልአክ አለቃ ዮሐንስ ሆይ በበደል ድንጋይ እግሮች ተሰነካክለው ታመዋልና ይድኑ ዘንድ በምሕረት እጆች ዳሳቸው። ሰላም ለሰኮናከ የንጉሥ ዳዊትን ቤት ክብር ገንዘብ ሊያደረግ ዮሐንስ ሆይ ለተረከዝህ ሰላምታ ይገባል። አንተ ምድራዊ መልአክ ሰማያዊ ሰው ነህና የዚህ ዓለም ገዢ የሆነ የአዳም ጠላት ከይሲ እኔ መያዝ እንዳይችል ተረከዜን እንደ ናስ ጋለ እንደ ብረት ይጸና አድርገው። ሰላም ለመከየድከ በፍርድ አደባባይ ከጌታ ኢየሱስ ጋር በቆመ ጊዜ የፍርሃት ዝንባሌ ለሌለው አረማመድህ ሰላምታ ይገባል። ስለ ወንጌል ክብር በእሳት ማንደጃ ቤት ለሮምና የተገዛ ዮሐንስ ወይ እኔ በሙሉ ልቤ አንተ መጠጊያ አድርጌያለሁና ለዲያብሎስ ከመገዛት ነፃ የወጣው አድርገኝ። ሰላም ለቆምከ
የሚያልፍ የሥጋ ዓለምን ንቀሃልና የኃጢአት ቢያል አልነካቸው። ለእግርህ ጣቶች ሰላምታ ይገባል። ከነቢያትና ከሐዋርያት አንድነት ያለ ዮሐንስ ሆይ እግሮቼ በተዋህዶ ሃይማኖት ጸንቶ እንዲቆሙ አድርግልኝ። ወዲያና ወዲህ አትውሰደኝ፣ ወደ ክፉ ቦታም አታውጣኝ። ሰላም ለአጽፋረ እግርከ በመልክ ዳርቻ ለሚቀመጡ ለአስሩ የእግሮች ጣቶች ሞገስ ለሆኑ ለእግርህ ጥፍሮች ሰላምታ ይገባል። ዮሐንስ ሆይ በሰማይ የምታበራ ክብር ከፍ ያለ የቤተ ክርስቲያን መብራት አንተ ነህ። በዕብራውያን አራቱ ከዋክብ ተብለው ከተሰየሙ ከደጋግ ሰዎች አንተ ትበልጣለህ። ሰላም ለቆምከ ዮሐንስ ሆይ የወንዝ ዳር ዛፍ ለመሰሉ ቁመት ሰላምታ ይገባል። የቁመት ጥላ የመጽሐፍት ትርጓሚ ተራራዎችን ላለበሰ ዮሐንስ ሆይ አንተን መጠጊያ አድርግ ያለሁና በፍርድ ቀን ሰማያት ቦታ በሚያጡበት ጊዜ አገልጋይህ ወደ ቀኝ በምታደርስ በጽድቅ መንገድ ምራኝ። ሰላም ለመልክከ የምስጋናና የዝማሬ እጅ መንሻ ለአንተ እንደሚገባ አድርጌ ለሚያምር መልክ ሰላምታ አቀርባለሁ። ንጽህናን እንደ ግምጃ የለበስክ ዮሐንስ ሆይ የከንፈሬ ፍሬ የሆነ ጸሎቴን ንጹህ እንደሆነ የጣን ሽታ አድርገህ ተቀበልልኝ። ሰላም ለፍልሰትከ በወንድሞች ዘንድ አይሞትም የሚለው ይህ ነገር ወጣ እንደተባለ በሕይወት ያለህ ዮሐንስ ሆይ ከዚህ ዓለም በሕያውነት ለመለየትህ ሰላምታ ይገባል። ዮሐንስ ሆይ ሰውነቶችህ በቅድስናና በንጽህና የተጌጡ ናቸው። አገልጋይ እኔንም በሚወደድ በገነቱ ስለመመላለስ አሰልጥነኝ፣ አብቃኝ። በዚያ የሚኖሩ የተመረጡ ወገኖች ናቸውና። ሰላም ለልብስከ ወለአሳኒከ የመኖርህን ነገር ያስረዳ ዘንድ ለረዳትህ ለአብሮኮሮስ ለተተወው ለተሰጠ ለልብስህ ከጫማ ጋር ሰላምታ ይገባል። ከመላእክት ጋር የተወዳጀ ዮሐንስ ሆይ ሞልቶ የተትረፈረፈ የሰላምና የፍቅር ወንዝ በወደ ውስጥ ይሙላ እንጂ አየጎደለ አይሁን። ለዘሰአለከ ሀቦ ለሚለምንህ ስጠው እንጂ አትከልክለው የሚለውን የወንጌል ትእዛዝ አንተ ታውቃለህና ከፍ ያለች የከበረች በረከትህን እነሆን ይፈልጋለሁ። ባለጸጋ ዮሐንስ ሆይ መስጠትን ቸል አትበለኝ፣ የድሃ ሕይወቱ ልመና ነውና። ኦ ዮሐንስ ዮሐንስ ሆይ በንጽህና ገንዘብህ የኔን የኃጢአት ዕዳ ክፈል። ክፉ ሽታ የሚሸት የኔንም ስራር በሽቱ ጸሎት አጣፍጥ ለውጥ። መስዋዕት የምታሳርግ ክቡር ዮሐንስ ሆይ እኔን ለመባረክ ከወንድሞች ከሐዋርያት ጋር ና። በልቡና ውስጥ ፍቅር የበዛ ነውና ሰላምታ። የኢየሱስ ክርስቶስ ወዳጅ ዮሐንስ ወልደ ነጎድጓድ ሆይ ሰላምታ ይገባሃል። የተከበር ካቡ ቀለምሲስ ራይን ያየህ ዮሐንስ ሆይ ቴዎጎሎስ መለኮታዊ ምስጢር የተናገርክ ላንተ ሰላምታ ይገባሃል። የአዲስ ስራት ሐዋርያ ዮሐንስ ሆይ በቤተ ምንዳድ ለደረሰብህ መከራ ሰላምታ ይገባሃል። በትዕግስትህ የሮምናን ቁጣ ችለህ የሞተውን አስክሬን ያስነሳ ዮሐንስ ሆይ ሰላምታ ይገባሃል። ከደቀ መዝሙርህ አብሮኮሮስ ጋር የሚያስጨንቅ መከራን የታገስክ ዮሐንስ ሆይ ሰላም ለአንተ ይሁን። ክብርን የተሞላህ አንተ ነህ። እንዳንተ ያለስ በምድር ያለ ማን ነው? በምስጋናና በእምቢልታ የቤተ ክርስቲያን የጉባኤዋ መሪ ዮሐንስ ሆይ ሰላም ለአንተ ይሁን እያልኩ እነሆ እኔ በምስጋናና በማለት አደንቀሃለሁ። እውነተኛ የመለኮት የክርስቶስ ወዳጅ የሆንክ ጻድቅ ዮሐንስ ሆይ ሰላም ለአንተ ይሁን። እነሆ ቅዱስ ቤተ ክርስቲያን በበዓልህ ዕለት በምስጋናና በማህሌት አንተን ታመሰግናለች። ዮሐንስ ሆይ ሰላም ለአንተ ይሁን እያልኩ ስምህን ስጠራ የመልክህ ደም ግባት ምን ያምር፣ የስምህ ሳጠራር ምን ይጣፍጥ። የእግዚአብሔር ወልድ እናቱ ባለሟል ዮሐንስ ሆይ በዘጠኙ ሊቃናት ምሳሌ ሰላምታ አቀርብልሃለሁ። ምስጋናዬን ተቀብለህ ዋጋ ያልተከፈለበት ክብር አድለኝ ስጠኝ። ቀዳማዊ ቃል ሥጋ ሆነ በእኛም አደረ እያል ከፍ ያለ የተዋህዶ ሰማይ ምጥቀትን መጥቀህ የወጣ ንስር የተሰኘ ዮሐንስ ሆይ ሰላምታ ይገባሃል። አራተኛው ወንጌል የጻፍክ ዮሐንስ ሆይ ኮል የተባለ የምስጋና መዓዛ በሰው ሁሉ አፍንጫ ብጎ ብጎ ሸተተ። ሰላም ለከ ወልደ ነጎድጓድ ዮሐንስ ሆይ ሰላም ላንተ ይሁን። አቡ ቀለምሲስ ዮሐንስ ሆይ ሰላም ላንተ ይሁን። ታኦጎሎስ ዮሐንስ ሆይ ሰላም ላንተ ይሁን። የጌታ ወዳጅ ዮሐንስ ሆይ ሰላም ላንተ ይሁን። ንጹሕ ድንግል ዮሐንስ ሆይ ሰላም ላንተ ይሁን።
ወንጌላዊ ዮሐንስ ሆይ ሰላም ላንተ ይሁን። በኢየሱስ ክርስቶስ አጠገብ የተቀመጥክ ዮሐንስ ሆይ ሰላም ላንተ ይሁን። የቅዱስ ዮሐንስ ወልደ ነጎድጓድ አምላክ ሆይ እኔን አገልጋይህን መላው ሕዝበ ክርስቲያን ሀገራችን ኢትዮጵያ ከክፉ ነገር ሁሉ ጠብቀኝ፣ ጠብቃቸው፣ ከነፍስ ከስጋ መከራ አድነኝ፣ አድናቸው፣ በሰው ዘንድ መወደድ ስጠይስታቸው፣ ቤቴን ንብረቴን ባርክልኝ፣ ባርክላቸው፣ ቀሪው ዘመኔንም ባርክ። በተዋህዶ ሃይማኖት